ስሜ ቶማስ ጩንደሬ ይባላል። እዚሁ ከአዲስ አበባ ነው የመጣሁት። የሆነልኝ ነገር ካለ ከዚሁ በነሐሴ ወር ውስጥ ከዚሁ ዘይትና ባለቤቴ እኔ ዘይት ገዛው ባለቤቴ ድንቁ ኢየሱስ ድንቅ ያደርጋል የሚለው ጽሑፍ ይዛ ከዚህ ወጣች። እሷ ወስዳ እሁድ ዕለት ማታ በትራሳችን አዝጌ ላይ ሰቀለች። እኔ ዘይቱን ይዤ የተቸገርኩት ጉዳይ ስላለ ያን ዘይት ይዤ ወደ ጋራጅ ይሄዳለሁ። መጀመሪያ 4 ወር ሙሉ መኪና ተበላሽቶ ነበረ። እግዚአብሔር የሰጠኝ መኪና ነበረ። እኔ ምንም የሌለኝ በካና የሌለ ሰው ነኝ። ወታደር ነኝ። ቅርብ ጊዜ ነው ከጦር ሜዳ የመጣሁት እና እግዚአብሔር መኪና ሰጥቶኛል። ህዝብ ማመላለሻ ነበረ። ያ 4 ወር ሙሉ አልሰራም ብሎ ጸጥ አለ። ከጋራጅ ወደ ጋራጅ ይቀይራለሁ። ከመካኒክ መካኒክ ይቀይራለሁ። ከአዲስ አበባ ጋራጅ አዋሳ ሻሸመኔ ጋራጅ ይሻላል ሲባል እዛው ሻሸመኔ አስፈታለሁ ሞተሩን። እንደገና ሌላው እዚህ አዲስ አበባ አስፈታለሁ፣ መካኒክ ቀይራለሁ። በሁሉም እንባለ መኪናው 4 ወር ሙሉ የልጆችን ቀለብ ዘጋን ጸጥ አለ። እግዚአብሔር በሚሰጠው በሌላ መስመር ቀለም ለልጆች ያደረኩ ቆየው። ዘይቱን ከዚህ ይዤ የሄድኩትን ዘይት አንድ ቀን ሻሸመኔ ዘይቱን እሁድ ዕለት ከዚህ ወጣውና ሻሸመኔ ሰኞ ሌሊት በበራሪ አዋሳ በሚሮ በራሪ ሻሸመኔ ዘይቱን ይዤ በኪሴ አድርጌ ይየርኩት። ከዚህ ሐዋርያ እስራኤል ዳንሳ ቃል ያወጣው ዘይት ነው። ሁሉም ነገር በዚህ ዘይት ይፈወሳል ሲል ቃል ያወጣለሁ ብሎ ዘይቱን ላይ ቃል አወጣ። በዚህ መደዳ ቃል ሰጠኝ። ይዤ ሄድኩ። እንደደረስኩ መካኒኮች ይሄ መኪና ሽጥ እባክህ፣ አንተን አይጠቅምም። ይሄ መኪና ሽጥ አይጠቅምም። ይሄ መኪና አይጠቅምም። ቶማስ ሽጥ ስል እግዚአብሔር ያውቃል። እስኪ ቃል ወጥቷል፣ ቃል ወጥቷል። ከእስራኤል ዳንሳ ሐዋርያው እስራኤል ዳንሳ ቃል የወጣው ዘይት ይያሉ ብዬ በልቤ እነሱን አላሳይም። መካኒኮች ስለሚስቁ አላሳይም። እነሱ ሚሳ ሲሄዱ ተደብቄ ወደ ሞተሩ ውስጥ ገባው። የተፈታው ሞተር ሁለት ፈርት ነው፣ የላኛውም የታችውም ፈርት አለው። ሁለቱ ፈርት ተፈተው ነው ያለው። እነሱ ሚሳ ሄዱ፣ እኔ ሚሳም አልበላም አልኩና ዘይቷን ይዤ ወደ ሞተሩ ውስጥ ገባው። ከዘይቷ ቀዳውና በእጄ እንዲያርኩ ማለኛው የሞተር ፈርት ሙሉ በሙሉ ቀባው። ሙሉ በሙሉ ቀባውና ወጣው። ከዛ በኋላ መጡ። የሆነ ቅባቱ ሲበዛ ምንድነው ደግሞ የሆነ ነገር አድርጓል እንዴ? እዚ ምን የምን ቅባት ነው? ነገር ቅባት የበዛ ነገር አይመስላችሁም እንዴ? መኪና ራሱ የራሱ ዘይት አለው አይደለም እንዴ? እናንተ ምን ታውራላችሁ? ኢየሱስ ይባረክ። ለምን ያህል ጊዜ ነበር ያስቸገረ መኪና? መኪናው አልሰራም ብሎ ዝም ብሎ ድምጽ የሰጠ ያስቸገረ። ኦኬ እሺ። ከዛ በኋላ ሰሩ፣ አጠቡና እንደገና ዘይቱ ምኑ አጣጥቡና መኪናውን ሰሩ። 4 ጊዜ የተፈታው 3 ጊዜ በየጋራጁ የተፈታው መኪና መጨረሻ አሁንም ሞተሩ እንደማይነሳም ከገጠም ቦላ አይነሳም ብሎ ቤንዚን ምናም ከጎን ያደርጋሉ። ኢየሱስ ጌታ ነው አልኩና ሞተሩ ማንሳት ይችላለሁ። ገባውና ቁልፉን ወደ ቀኝ መታው። አንዴ ነዳጅ መሰጫ ስረክ ሞተሩ ተረክ አለ። ኢየሱስ ድንቅ ያደርጋል። እባክህ ድንቁ ኢየሱስ ድንቅ። አመስግኑልኝ፣ አመስግኑልኝ፣ እግዚአብሔርን አመስግኑልኝ። ኢየሱስ ይባረክ። ምን አይነት መኪና ነበር? ምን አይነት መኪና ነው? አውቶቡስ ነው፣ ኤፍኤስአር ነው። 46 ወንበር አለው። ኦኬ። የመተዳደሪያችሁም ነው? ህይወትንም የምትመራበት ልጆችንም የምታስተምርበት ንብረት ነው? እና አዲስ አበባም ሻሸመኔም ደክመ ኦሬዲ አልሰራ ብሏል ተብላል ከመካኒኮች። አባቴ የጸለየበትን ዘይት ወሰድክ፣ ከዛ በኋላ ሞተሩ ላይ ያፈሰስኩበት ለሰው አልተቻለም የተባለው በሰው የተሰራው ተሽከርካሪ ሰራልኝ ነው? አዎ ተሰራልኝ። እስቲ አጨብጭቡ ለጌታ። ጌታ መልካም ነው። እንዴት ነህ ልጅ? ደህና ነኝ፣ ደህና ነኝ። ሐዋርያው እስራኤል ዳንሳ በጣም ደህና ነኝ። አመሰግናለሁ። እግዚአብሔር ያክብር። ሌላው ደግሞ አንድ ታምርም አለ በዚህ ቅባት ላይ አልጨረስኩም። ያልቃል። አዎ እንዴ ነው የሚሆነው? ያንተ መኪና ቤት ነው ያለው? አሁን ጋራጅ ነው ያለው። አሁን አሁን ቃል አውጣ ነው ምሎ። አሁን ቃል አውጣለሁ። አሜን። ቃል የማወጣው ማለት ነው። ዛሬ አንተ የመጣው በአንድ በኩል ለምስክርነት ነው። ቃል ባይወጣ ታውቃለህ ምን እንደሚሆን? መኪናው እንደሚገለበጥ፣ ብዙ ሰው እንደሚሞቱ ነበረ የጌታ መንፈስ ያሳየኝ። አሜን። ግን ዛሬ ቃል ሳወጣ ቆይ ታረጋው። 3 ቤት ነው 3 58 7 58
አዎ 3 57 አዎ ቃላውታን ይግዛበር ሰው ያውጣ ኮረጅ ቃላውታን ይግዛበር ሰው ያውጣ ነው አሜን ጦሱ አሜን እንዲበል ይሄ ጉዳይ ባይሆን ስለ ዑለት እንዳጋጣሚ ሆነ ማን ነው ከመሞቱ ዘወጭ ውስጥ ማኪናው ዝምብራ አይደለም ነው በማኪናው ውስጥ ከመሞቱ ዘወጭ ሊዲያ አ ባለቤቴ ናት እዚህ ያለች ሊዲያ ናይ ሊዲያ እስቲ ሊዲያ ናይ እስቲ እዚህ ያለች ሊዲያ ወይ አስለ ሲገታን ታፍሪ ሰማ ለዛው በቅርብ ጊዜ ውስጥ አዲስ አበባ ዩኒቨርሲቲ ሜዲሲን የእንስሳት ህክምና ላይ የሚማረው ልጄ በክብር ያንተ ልጅ ነው
አዎ እኔ ራሴ ሜዲሲን ተማሪ ነኝ። አንተ ራስህ? አዎ አንተ ራስህ? አዲስ አበባ ዩኒቨርሲቲ። አዎ እጅን ዘርጋሽ። እኔ በክብር ይመረቃለሁ። በክብር ይመረቃለሁ። ባለቤቴ ባለቤቴ ታስታ ባለቤቴ ሊዲያ ዘርጌ እጅሽን ወደፊት ዘርግን እንዴ በይም። ውይ ደስ ብሎኛል በይ እስቲ። ደስ ብሎኛል ደስ ብሎኛል። ልጆቼ ልጆቼ እንኳን ደስ አላችሁ። እንኳን ደስ አላችሁ። በተለይ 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 ሱራፌል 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 ሱርዬ እንኳን ደስ አለ። ዲቦራ እንኳን ደስ አለሽ። ፌቨን እንኳን ደስ አለሽ። ኤልያስ እንኳን ደስ አለ። ወንበሩ በሰው የተደፈረ ግርማዊ አይባል ሞቶ የቀረ የውነት ግርማዊ አንድ ንጉሥ ሞቶ ያሸነፈ ጌታ ከሞት ተነሳ ከሞት ተነሳ መቃብሩን ባረገው የውደደገ አንበሳዊ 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 የረሳዬ ረታ የረሳዬ አሰማለው ለጌታ የረሳዬ ረታ የረሳዬ አሰማለው ለጌታ የረሳዬ ጮት የረሳዬ ጮት ለንጉሠ ነገሥት የረሳዬ ጮት የረሳዬ እስኪ እንደው እናት ውይ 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 ሃሌሉያ ይችላል። ቤታችሁ ኑሯችሁ ገና ሙሉ ክብር በሰላም ትመረቃለህ እንጂ አሜን። ቤት ላይ ሞትም አይሆንም። አሜን። መኪናም አይበላሽም። አሜን። ሰላም አድርጌልሃለሁ። አሜን። በክብር ልጆች ያድጋለሁ። አሜን። ከልጆች ውስጥ 1 2 3 4 5 5 ናቸው ልጆች። ቆይ ቆይ አሁንም አይቀርልሽ 3 ቶሎ ውለጅ። እሱ ያለ ይሁን ውለጅ። አሜን። ተንበርክኩ በእልም እዚህ አገለግል ያንተ ጥሪያ ወንጌል ነው ለእኔና ለልዲያ ብያል ብላል አገልግል። አሜን። እሱ ቢኖርም ባይኖርም ጌታን አገለግላለሁ። እዚህ ነው የምታገለግሉ። በእልም ተናግረኛል። እንዲዚህ አናግረኝ። ከጦር ሜዳ መጣ ነው ያለ። አዎ አልኩ በእልም። አንተ ከጦር ሜዳ መጣ? አዎ ከጦር ሜዳ መጣ ነው። አዎ አሁን ካሁን ያንተ ጥሪ ወንጌል ነው፣ የሊዲያ ጥሪ ወንጌል ነው። እዚህ ታገለግላለህ። አገለግሉት ውሩት እያልክ ለምን ቆያችሁ? ለምን አትመዘገቡም? ለምን እያልክ ስትቆጣ ነበር። በራይ እኔ ቆቼ ሻሽ ምን ቆይች ጌታችላ ይሄ ሲዘሽ አቺ ወዘረ በይችሽ
አጭ ወዝናይ በይች ኮማንዶ ጋር በታስ ካጥሮ ሳይ ወቱ ኮማንዶ ጋር አነስ ለጉጃ አነስ ለጉጃ የሚጨምር ሰላም የሚጨምር ደስታ የክብር ዘመን ነው ከፊት ያለው መልካምን አዋጅን አውጃለ ጨለማው አልፎ ያለቀስኩበት ዛሬ ብርሃን ሆና በረበነ ሲወድ ዓለም ሁሉ ይስማ የሚወደድ መልካቱ ይሄ ነው ኢየሱስ ነው ኢየሱስ ጌታ ይችላል እስቲ አሜን ማለጅ እንደሱ ደስታ ሆን ትልቅ ሆኗል ያልደረሰው ያልመጣን ግን ሊመጣ ያለው ነገር አንደኛ ማነው የማኪና ይሁንልሽ አንቺ ተኝተሽ ማኪናው ሲከ አንቺ አይተሻል እ አታ ማኪናው ሞተ አታውን አሁን እንደገና ሊገለበጥ ነው መኪናው ብላ ጧት ነግረኛለች መኪናው ሊገለበጥ ነው ንገርም ነው አሁን ሶብራቶ ያውታለች እኔ ማያ ምንድነው መኪናው ሲገለበጥ ሶስ ሲሞት ከምታርጋው ጭብስ ያሳይ ነበር ጌታ አሁን ምንድነው የሚሆነው አንድ መኪናው ይገለበጥም አሜን ሁለት ሶም አይሞትም አሜን ሶስ አምስት ልጅ በክብር አሳድጋለሁ አሜን ገና ያው ገና ደግሞ ሶስቶቹ ለዛም በክዳን አሜን ጸድት ያትወርጃለሽ አሜን ደስ ብሎ አንተ አው ምን ሞት ፈልጋይሽ አንተ ያው እኔ ጌታ ማገልገል ነው ፈልጎ እስቲ ዋሳ ነው ኮይ እ ዋሱት እ ዋሳ ወ ኦሶ በቀተው ኑታ ሰባይ እ ኑ ዋሲን ካውራና ኑ ተራው ለፈካይዳ ሲ ዋሳ ነገ ዋሳ በቃ ጌታ ይባረክ እንዴ ያሉ ነው ዝም ብለ አመን ብለን ስለማይወጣ አንደ ይፈቀድና እንጮሃለን ያሉ ነው በቃ ይፈቀድልኝ አላማቸው ያረደም አንደ ባይጥውሽ አሜን እልልታ ጭብጨባ እልልታ ጭብጨባ ስለ ጌታ ኢየሱስ ይባረክ እስቲ አጨብጭቡ ለጌታ ክብር